የአማራ ክልል ለቱሪስት በጣም ምቹ የሆነ ነው። ታሪክ አለው፣ ባህል አለው፣ የሚያምር መልክዓ ምድር አለው። ያን ታሳቢ አድርገን በጎርጎራ ላይ የሰራ ነው የጎርጎራ ፕሮጀክት። በእርግጠኝነት ኢትዮጵያ ውስጥ የለም አንዱም ፕሮጀክት ጎርጎራን አያክልም። ምናልባት እስካሁን እኔ ባለኝ እውቀት በአፍሪካም በዚያ ደረጃ ግዝፈት ያለው ውበት ያለው ጥራት ያለው ሪዞርት መኖሩን እንጠራጠራለሁ። እኔ አይቻላል። በዚያ ጥራት ልክ ለትውልድ እንዲሸጋገር ተደርጎ የተሰራው ህዝቡ ለልማት ያለውን ጥያቄ በመንግስት በጀት ብቻ ሳይሆን ከሌሎች የፋይናንስ ሶርሶችም አድርገን ብንመልስ የሰውን ድካም የሚገነዘብ ህዝብ ስለሆነ ድካማችን እያየ እያገዘን በቀጣይነት ጥያቄዎቹ ምላሽ እያገኙ ይሄዳሉ ከሚል እሳቤ ነው።